Hey everybody, emergency lady. Matanak. Thank you. Matanak. Thank you. Demirciğim sen gelme, tonu anca bira. Demirciğim sen gelme, tonu. Mun alkantı? Manın ne vanki? Ne ne vanki? Gelir ki, vanki ne o ki? Legi teşatta ki mendi. Ne zaman öyle zaman vanki sitede zaman Ne kadar halim? Kaç tane oldu?
አለበለዚያ እኔ ምልጅ ግን አንቺ ይሄ ቡና ቤት የከፈሽው መጠጥ ለመቸርቸር ነው ወይስ ወሬ ለመቸርቸር ነው? እሺ ንገሪ። እኛ እኮ እዚህ መጥተን የምንጠጣው አንቺ ሰው ትሆኛለሽ ስማችንን ታስጠሪያለሽ ብለን ነው እንጂ ሌላ ቦታ ሄደን ቆንጆ ቆንጆ ዳቤ እያየን መጠጣት አላውቅም። እዚ ዋንኬ ዋንኬ ሰብስበሽ ዋንኬ ዋንኬ ምን ታኛለሽ? ታቀኛለሽ እኔ ነው ምን እንደዚህ እንደዚህ ራስን እንደዚህ ቋረኛ ባጃጅ ነኝ መጀመሪያ ተበማታት በፊት እኔ ደንብዛት ስኳር ጨጓራ ሁሉ አለብኝ። እያየግባበት ኧረ እንደዚህ አቅም ነው አይገለውም። ምንም ብቀጥል ቢራ ነኝ ያለ የሰፈሪ ልዋረድልኝ። ዝም በል ሽጉግሳ ሬሳችን ሰብስብ ምን ቆመሽታ በእጅን ሰውና ገንዘብ አይበረክትም። ምን አባቴ እንደሚሻለኝ አንበሳ